አብሮነት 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 ተመልሰናል። ክብራትና ክብራን ተመልካቾቻችን በመከታተል ላይ የምትገኙት አብሮነት በረመዳን 8 ነው። ከአብሮነታችን ጋር አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ከአሸናፊዎች ጋር ቆይታ እናደርግበት ሰዓት ላይ ነው። ረመዳን የአሸናፊነት የድል ጊዜ ነው። ይህንን የድል ጊዜ ደግሞ ህይወታቸውን ከብዙ ትግልና መከራ ጋር ያሸነፉ ሰዎች ጋር ቆይታ እናደርግበት ሰዓት ላይ ተገኝተናል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ በአንድ ንግግራቸው ትልቁ ከትንሹ ጂሃድ ወደ ትልቁ ጂሃድ ለሄድ ብለው ነበር። ራስን ማሸነፍን የሚያክል ትልቅ ነገር የለም አይደል? ስለዚህ ራስን ስለማሸነፍ ነው አሁን ምናወጋው። ከወንድማችን ጋር እንተዋወቅ ደስ ይለናል። እንኳን ደህና መጣህ። በቅድሚያ ጥሪያችንን አክብረህ ሰዓትህንም አክብረህ ስቱዲዮ ስለተገኘህ እንኳን አደረሰህ። ደግሞ በድጋሚ ኦኬ፣ እንኳን አብሮ አደረሰን። እንኳን ደህና ቆያችሁኝ። ስሜ አብዱልሃዲ ነስሩ ይባላል። እድሜ 41 ነው። አዲስ አበባ ነው ተወልጄ ያደኩት። ማሻአላ። ከዛ ያው በትምህርት ደረጃዬ ቢኤ ዲግሪ በጂኦግራፊ አለኝ። ከዛ በኋላ ደግሞ ማስተርስ ዲግሪ በፖፑሌሽን ስተዲ ሰርቻለሁ። ለባለፉት 10 አመታት የሎካል ኤንጂኦ ሆኖ ኔትወርክ ውስጥ ስሰራ ነበር። ኢትዮጵያ ኢንተርፌስ ፎረም የሚባል በሞኒተሪንግ ኤንድ ኢቫሉዌሽን ፖዚሽን ስሰራ ነበር በዛ ድርጅት ውስጥ። በጣም ነው ደስ የሚለው ስላገኘን፣ በድጋሚ ደስ ብሎናል። እንግዲህ የአሸናፊዎችን ታሪክ የድል ወር ላይ ነውና የምንገኘው አንተም ከዚሁ ከትግልና ከዛ ደግሞ ከአሸናፊነት ጋር የሚገናኝ ታሪክ እንዳለ ሰምተን ነው ፕሮግራማችን አካል ያደረግነ። የመጣኸው ከይመለከተኛል የበጎ አድራጎት ተቋም ነው። ወደዛ ከመሄዳችን በፊት እንግዲህ አንዳንድ ጊዜ ሰዎች ብዙ ስትራግል ውስጥ ይገባሉ በህይወት ውስጥ እና አንተን የገጠመህ ስትራግል ወይም ትግል ወይም ውጣ ውረድ ፈተናው ምንድን ነበር? ለምንድን ነው አንተ ይመለከተኛል የገባኸው? ለምንድን ነው ከስራ ከምትወደው ስራ እየተቋረጥከው? ምን ገጠመ? ኦኬ፣ ያው መጀመሪያ ራሴ ከጫት ከጀመርኩ ብዙ አመታት ይሆነኛል። ያው እቅም ነበረ ለትምህርት ብዬ ለማጥናት ብዬ ነው አጀማመሬ። ዩኒቨርሲቲ ውስጥ ነው የጀመርኩት። ከዛ ለምዶብኝ በዛ ሲስተም ውስጥ ነው የኖርኩትና መጀመሪያ አካባቢ ብዙ ሪኮግናይዝ አላረገውም ነበር፣ ያለብኝን ችግር ማለት ነው። ዝም ብዬ ነበር የምኖረው። ከዛ እያደር ሲመጣ ግን ጫቱ ለእኔ እየተስማማ አልመጣም። የተለያዩ ኢፌክቶችን እያየሁበት ነው የመጣሁት። ፊር ነገር ይሰማኛል፣ መጠራጠሮች ምናምን፣ ወደ ሜንታል ሄልዜን አፌክት አረገ፣ እየረበሸ መጣ። ስራም ስትራግል አረግ ነበር። በእንደዛ ማን ሄልዚ ሆኜ ስራ እየሰራው ስትራግል አረግ ነበር። ከዛ በኋላ ስራም መስራት አልቻልኩም። ዘላስ ቱ ይርስ ስራ አቋርጬ ነው የወጣሁት እና ወደ ጫት የገባሁት ያው ለማጥናት በፒር ኢንፍሉዌንስ በእንደዚህ አይነት ምክንያቶች ሱሰኛ ሆኜ ነው የቀረሁት እና በዚህ እድሜ ወደ ትዳርም ሳልገባ ከቤተሰብም ጋር ግጭት ነበረኝ። ከቤተሰብ ጋር አለመስማ፣ እነሱ አቁም ይላሉ። ብዙ ሜዲኬሽን ተከታትያለሁ ይመለከተኛል ከመግባቴ በፊት ኦን ኤንድ ኦፍ ኦን ፔሸንት እየሆንኩኝ ሌሎች ክሊኒኮች ሳይካትሪስቶች ያሉበት ጋር ሄድ ነበር፣ ግን ጫቱን አላቆመው ነበር። ጫት አቁም ሲሉኝ ማለት ነው እሱ ወደ መጨረሻ ላይ ግን ከስራዬ ሳቁም ያኔ ሪኮግናይዝ አድርጌ ነው ወደ ሪሃብሊቴሽን ሴንተር የገባሁት። በጣም ይገርማል። ብዙ ሰዎች ያው እንደ ቀላል የሚመለከቷቸው ነገሮች ናቸው አይደል ህይወትን እያመሰቃቀሉ የሚገኙት። አንተ በምትቀመበትም ጊዜ ሰዎች አቁም ሲሉህም ስ ኖርማል ችግር የለውም ጥሩ ነው ያልክ ነበር የምትቀጥልበት። ማን ምን ሆነ? ያው እናንተናስ እየቃሙ ምን ሆኑ ነበር የሚባለው? ያው እንደዛው ነው በቃ። ማለት እኔ በወቅቱ ምንም አይሰማኝም። መጨረሻ ላይ አእምሮዬን አፌክት ሲያደርገው ነው ሪኮግናይዝ ያደረግኩት፣ ከሁለት ዓመት በፊት ማለት ነው። ከዛ በፊት ዝም ብሎ ያው ያነቃኛል፣ ስቲሙሌት ያደርገኛል፣ ደስታ ይሰጠኛል። አለጫት ህይወትም ያለ አይመስለኝም ነበረ። አሁን ግን ዘላስት ስሪ መንዝስ ይመለከተኛል ከገባሁ በኋላ ያው እንደሚቻል እያወቅኩት ነው። ወደፊትም ኢንሻላ ከእንግዲህ ራሴን ለመመለስ ነው ዲተርሚንድ ሆኜ ያለሁት ማለት ነው። በየቀኑ ነበር የምትቅመው? አዎ፣ ዴይሊ ቤዝ ነበር የምቅመው። እንደው ይገኛል እንደ ገንዘቡ? ያው አክቹዋሊ እኔ ሰራተኛ ነበርኩኝ። መጨረሻ አካባቢ እንኳን ብዙ ኪዮስ ተፈጥሮብኛል። ያው ከአካባቢም እየጠየቅኩኝ ከሰዎች ስራ ካቆምኩኝ በኋላ ማለት ነው ከሰዎች ላይ እየጠየቅኩኝ
መንገደኞችን እየጠየቀ ነው። አዎ ዛው ምኖር በሰፈር አካባቢ ሰዎችን ያስቸገርኩ በቤተሰብንም ያስቸገርኩ ነበር እንትንም ማለት ለምግብ አይደለም እቺ ምግብ አይጣፋም እዚህ ሀገር ምግብ ይሰጣሉ ያው ሰዎች ኦኬ ቻት ግን አይሰጡ ከቤት ወጣ እንደው ይቅርታ ከቤት ወጣ ህይወት ምናምን መጀመሪያ ስራ ሲዝ ነው ከቤት የወጣሁት ኦኬ ከዛ ከቤት መውጣቴም ነው ለዚህ ሁሉ ያደረገኝ በያስባል ለወንደላጤ ኑሮ ስትኖር ብቻን ፍሪደም ይሰጣል ተሰራለህ ገንዘብ አለ ያው በቃ ከጓደኞች ጋር የፈለከው ነገር ታረጋለህ አሁን ከታመምኩኝ በኋላ ወደ ቤት የተመለሼ ነው ራሴን እነሱ ወደ ሆስፒታል ወስደውኝ ራሴን ሪኮግናይዝ ማድረግ የጀመርኩት የቤት ኪራይ ግን መከፈል ሁሉ እስከማቃት ይደርሳል አይደል አዎ አንዳንዴ ያው ትበደል ወር ደሞዝ ኮርስ ኮራይ በቃ ተበደራለ ቪሼስ ሰርክል ውስጥ ነው የምትገባው ደሞዝ ታገኛለህ ትሰጣለህ ደሞዝ ታገኛለህ ትሰጣለህ ሴ በኔ ደረጃ ያሉ አሁን ትልቅ ደረጃ ደርሷል ትዳር ይዘው የራሳቸውን ቤት አፍርተው የሚኖሩ አሉ ከኔ ጋር ኩል ተቀጥሮ የሚሰሩ የነበረ እኔ ግን በአሁን ሰዓት ምንም የለኝም ያው የቤተሰብ በርደን ሆኜ ነው ያለሁትና እሱ ትንሽ ይሰማኛል ልብስ መሸጥ ስልክ መሸጥ ምናምን እንደዚህ አይነት ደረጃ አዎ አለ ያጋጥማል ዘ ላስት 2 ኢየርስ እንደዚህ አይነት ህይወት ነው ያሳለፍኩት ከስራ ካቆምኩኝ በኋላ የዘ ላስት 2 ኢየርስ እንደዚህ አይነት ሰዎችን ማስቸገር በአካባቢ አላቃቸውም ዝም ብዬ ነው ሳስቸግራቸው ለምጃቸው በዛው መውሰድ የጀመርኩት ነገሮችን አበደሩኝ በአካባቸው አዎ ስጡኝ ነው ምላቸው አበደሩኝ ምናምን ሳይሆን ያው አስቀሙኝ ላቸዋለሁ ለሲጋራ ምናምን ስላቸው ይሰጡኛል እንደዛ አጠቀማለሁ ግን በዛ መሃል ማንበብ ምናምን ወዳለሁ አላቆምኩም አነባለሁ አንዳንዴ እሱ ትንሽ ኦፕቲሚስት ያደረገኝ እሱ ነው ተስፋ እንዳደረገ ያደረገኝ ትንሽ አነባለሁ አንዳንዴ በጣም ይገርማል አሁን ስንመለከተው ቀላል መስሎ የታየ ነገር ብዙ ከባድ ማህበራዊ ቀውስ እያስከተለ እንደሆነ እያስተዋል ነው ብዙ ወጣቶች ደግሞ እዚህ ቦታ ላይ ይገኛሉ አንተ በሶስት ህይወት ውስጥ በነበርክበት ጊዜ እዛ ቦታ ላይ ካንተ ጋር ወጣቶች ይኖራሉ በያስባሉ እነሱ ሲመጡ እንዴት ነው የሚሰማህ ስሜት እንጦ ችግር የለም ነው እንጂ ነው ተለወይስ አሁን የሱስ ጉዳይ ማለት ለኔ አልተስማማኝም ሌሎቹ እኮ የቃሙም የሚኖሩ አሉ ጥሩ ደረጃም የደረሱ አሉ አሁን ጓደኞቼ እንዳለ ኢፌክቲቭ ናቸው ትዳር ይዘዋል ግማሾቹ አሜሪካ ናቸው ያው ይቅማሉ አንዳንዴ ለኔ ግን አልተስማማኝም እኔ ወደ ሜንታል ሄልዝ ነው የተሸጋገረ ሌላ ጭንቀት አለብህ በአጠቃላይ ሱስ ጥሩ አይደለም ሱስ ጥሩ አይደለም ያው ይጎዳሃል አሁን እኔ ትዳር መያዝ ነበረብኝ የራሴ ቤት መኪና ሊኖረኝ ይገባ ነበር በሶስት ምክንያት ነው አሁን ምንም የለኝም እስካሁን ግን ኢንሻአላ አሁን ጥሩ ተስፋ አለኝ ተምር ያለው ራሴን እንደገና መልሼ ለማግኘት እየሞከርኩኝ ነው ተስፋ የመቁረጥ ምን ዋጋ የለኝም ፍራስትሬሽን እዛ ይደረስኩ የነበርኩ ሰውዬ ትልቅ ቦታ በትምርት እኔ ያለ ይደረስኩ በሰዎች እንደዚህ የሚያከብሩኝ ራሴን ችዬ ኖር የነበርኩ ሰውዬ ዛሬ ከሰው ጠያቂ መሆን ህይወቴ ላይ ይሄንን መሸከም እንዴት ቻልክ ያው ምንም አማራጭ የለህም ትጋፈጠዋል ዘ ላስት 2 ኢየርስ ይሄን ህይወት ነው ያሳለፍኩት ከቤተሰብም ጋር ጥሩ አልነበርኩም ያው ገብቼ ተኛለሁ ወጣለሁ ያካባቢን ሰው አስቸግራለሁ ጫት ቅማለሁ አጨሳለሁ በቃ ዲስፐሬት ሆኜ ነበር በጣም በጣም ዲፕረስድ ሆኜ ነበር ከዛ በኋላ እዚ ሪሃብሊቴሽን ሴንተር ከገባው በስመጣ ራሱ ሳላውቅ ማለት እዚ ትገባለህ ብለው አላመጡኝም ግን ከገባው በኋላ ትንሽ ያስቸግረኝ ነበር አሁን ወደ ሜዲኬሽንን ስጨርስ ከሳይካትሪስቶች ጋር ሳወራ ከዶክተሮች ጋር ሳወራ እንዲሁም ስፕሪቹዋል ቁርአኑ ምኑ ያገዘኝ ጥሩ ስቴብል ሆኛለሁ አሁን ዘላስሪ መንዝስ በጣም ደና ነኝ አሁን ራሴን አግኝቻለሁ ማለት ይችላል ግን ጫርቅ እስከመጣል ምናምን አድርሷል ያ አምሮ ህመሙ ኖ ኖ እንደዛ ሳይሆን ራሴን መጣል ደረጃ ደርሻለሁ ኖ ኒት አለመሆን ያው ራስን መጣል ማለት ነው ንጽህናን አለመጠበቅ ከቤተሰብም አለመስማማት ዝም ብሎ ያገኙትን መብላት እንደዚህ አይነት ነገሮች ይኖራሉ እንደዚሁ አሁን እዚህ ቦታ ላይ ላሉ ወይም ደግሞ አንተ የነበርክበት ቦታ ላይ ላሉ ሰዎች ምንድነው የምትላቸው አሁንም ያው ምን ማን ምን ሆነ እንተና የቃመ ምንም እንኳን ሆነም ብዙ ደረጃ ያደረሱ ሰዎች እንኳን የቃሙም ያጨሱም ሌላም ተሱስ እየተጠቀሙ ጥሩ ቦታ ያደረሱ አሉ ምን ችግር አለ ለሚሉ ሰዎች አይ ኖ እንደዛ አይደለም እኔ በራሴ አይቻለሁ በጣም ሳፈራ አርጋለሁ እንግዲህ ይሄ መኖር ይቻላል አለ ሱስም የሚለውን በዚህ 3 ወር ውስጥ በደንብ ካፕቸር አድርጌዋለሁ ወደፊቱ አላህ ነው የሚያውቀው ግን እኔ ኮሚትድ ነኝ ከእንግዲህ
እና እኔ አለጫት ሆስቴብል ሆኖ ምኖር አይመስለኝም ነበር በፊት ሳስም ማለት ነው ምትኖሩ ትላጫ አዎ ይገርመኛል እንዴት ስቲሙሌት ሳይሆን ሳይነቃ ዲፕረስ ሳይሆንም ወይ ብዬ አስባለሁ እኔ ስቅም የነበረበት ጊዜ ማለት ነው አሁን ግን መጻፍ ይመለከተኛልስ መጻፍም አለ ለምሳሌ መጻፎችን አነባለሁ አለጫት በደንባር ይገነባለሁ ራሴን ከጓደኞቼ ጋር ዲስከስ አረጋለሁ ብዙ ነገሮችን ያሳለፍኩኝ ነው ያለሁትና ከዛ መኖር ይቻላል የሚለውን በደንብ ይዤው ነው የወጣሁት እና ይሄንን አትሞክሩት ነው የምትላችሁ አቶ አይሞከር ነው ማለት አይሞከር ነው ማን ምን ሆነ እንትናኮ ያው እየሰራ ነው ለሚሉ ሰዎች ማለት ነው በተለይ ለጥናት እየተባለ ለንባብ እየተባለ ለመጻፍ እየተባለ ቀስ ተብሎ የሚገባበትን አሁን ይሄንን በይበልጥ አንተ በቅርብ ሆነ ስለምትታወቁ ምክንያቱም እንጂውስ በጣም ብዙ ፕሮጀክቶች ይሰራሉ እነዚያን ለመስራት ሲባል የፕሮጀክት ማለቅ ያለበት በደንብ ካልተቃመ መቼም አይቀርም ይባላል ይባላል ፕሮፖዛል መስራት ለማለት እና ይሄ ሊያደርስ የሚችለውን አደጋ ነው አንደኛ ነገሩን በጊዜው ላታደርሰው ትችላለህ ስንፍና ላይ ያመጣል በራስ ውስጥ ችግርን ይፈጥራል እነዚህ ነገሮች በደንብ አድርገህ እስቲ ይሄን እንደሚከታተለው ማህበረሰብ እስቲ አቅርብልኝ አዎ ማለት በቃ አለጫት ህይወት እንዳለ አለሱስም ህይወት እንዳለ ለመናገር ነው የምፈልገው እና ሰዎች ኮሚትድ ከሆኑ ወደ ስፒሪቹዋል ላይፍ መግባት ወደ እምነት መጠንከር ትልቁ ወይ አውት ነው በያስባለሁ እኔ በእምነት መጠንከር ማለቴ ነው እና ወደ ሃይማኖት ያኔ ረመዳን ሲመጣ እንዴት ነበር መተሆኑ ጥያቄ ማለት በጣም ሱሰኛ ሆነ ረመዳን ያው ተኝቼ ነው ማሳልፈው ቀኑን ተኝ ማታ አቀማለሁ ቀን ተኛለሁ ያው እንደዛ ነው ማሳልፈው የነበረው ካመመኝ በኋላ እንኳን ማልጮምባቸው ጊዜዎችም ነበሩ አንዳንድ ጊዜ ማለት ነው ግን ከደላ ጊዜ እቅምና ዝም ብዬ ተኛ ነበር አሁን በሙሉ ከደሜ ወጥቷል አሁን ከደሜ ወጥቷል የሚል ስሜት አለኝ ያሁን ረመዳንም ገብቷል ጥሩ ነው ያለን ጥሩ ይዘናል ከዚህ ስትወጣ ምን ለመስራት ነው አሁን እቅድ ምናልባት አካባቢ ትቀይራለህ አካባቢ ለውጥ አይ አካባቢ ለውጥ ያው እንደዛም አስባለሁ መልሼ ዋናው ነገር ታርጌቴ ወደ ስራዬ መመለስ ነው በጣም ሄልዚ ነኝ ራሴን ሳየው አሁን ምንም ችግር የለብኝም መዳኒቴን ፕሮፐርሊ ከታተላለሁ ከዛ ወደ ስራ የተመለሼ ያው ትዳርንም ማስባደው ከቤተሰብም ጋር ጥሩ ኑሮ ለመኖር ነው ያሰብኩት በጣም ደስ ይላል አላህ እንዲያሳካልህ ዱዓችን ነው የሚሆነው ምናልባት የማህበረሰቡን ሁኔታ እንደው ትንሽ ተቆመ በታደርገን ሰው ለእንደዚህ አይነት ነገር ያለው አመለካከት ምን ይመስላል ለምሳሌ አንተ ባለፉት 2 አመታት ህመም ሲሰማ ማህበረሰቡ የማግለል ወይ በቃ አበደኩ ለየለትኩ ወደቀኩ ያለ ነው የሚያገልህ ነበረው ወይስ ናስኪ ይሻላል ችግድ የለም ጠጋበል ነው የሚልህ ነበረው አክቹአሊ ማህበረሰቡ አያገልም ያው ምክር ይሰጣል እንደው ግማሾቹ ሃይማኖት ጋር ለምን ወደ ሃይማኖት አትገባም ለምን ይሄን ነገር አታቆምም የሌላነት ተከታዮች አዎ እምነት ተከታዮች ማለት ነው እንጂ ይሄን ሀል የማግለል እንትን አንተ ጋር ደረሰ አልደኔ አልደረሰብኝም ግን እንድተው ያው ካውንስል ነው የሚያደርጉኝ እኔ አልሰማቸውም ነበር እንጂ ከቤተሰብ ጀምሮ ኮሚኒቲው እኔን ሳፖርት ያደርገኝ ነበር ይቅርብ ይሄ ነገር ወደ ስራ ተመለስ እንደዚህ ሱስ ይቅርብህ ያለ ካውንስል ያደርገኝ ነበር የሃይማኖቱም ሰዎች ወደ ሃይማኖቱ እንድንገባ ፎርስ ያደርጉናል አድቮኬት ያደርጉናል እንጂ አያገሉንም ሲመክሩ እነሱን ተነቃቸዋል ወይስ ምን አይነት ስሜት ነበር ምን እነዚህ ምንም አክቹአሊ እኔ አንቅም ግን ያው ሱስ ውስጥ ስላለው ዲፕሊ ስለገባው በቃ አለዛ ህይወት ያለ አይመስለኝም ነበር ለመስማትም አልፈልግም አው ከቤተሰብም ጋር ዋና ግጭቴ ይሄ ነው እንግዲህ ብዙ እንደዚህ አይነት ታሪኮች ማንሳት እንችላለን ዛሬም ቤተሰቦች ያላወቁላቸው ችግራቸውን ወይም ደግሞ ከቤተሰብ ጋር የኖሩ በድብቅም ጉዳዩን የሚፈጽሙት ሰዎችን እናገኛለንና እንደው ባካችን ታሞ ከመማቀቅ መጠንቀቅ አስቀድሞ መጠንቀቅ ይባላልና ህይወታችን ላይ አብሮን ያልተፈጠረ ነገር ያ አብሮን እንዳለ አድርገን ማሰብም ልክ አይደለም ከጊዜ በኋላ የተጀመረ ነገር ነው መላቀቅ ይቻላል መዳን ይቻላል ነገር ግን እዛው ውስጥ ምን ዘልቅ ከሆነ ያምሮ ህመምንም ጭምር እናስተናግድበት ነው በዚህ አጋጣሚ እንግዲህ ይመለከተኛል በጎ አድራጎት ተቋም እናንተን ሰብስቦ ከሱስ እንድትገላገሉ እንድትላቀቁ ወደ ትክክለኛ ማንነታችሁ ወደ
ጤናማ ማንነታችሁ እንድትመለሱ ያገዘ ነው። እዛ ቤት የሚደረግላችሁ ድጋፍና እንክብካቤ ምን ይመስላል? እሷን ትንሽ አሳውቁኝ። ይመለከተኛል። በጣም እኔ ኤክስፔክት ካረኩት በላይ ነው። ብዙ ቦታ ሞክሬያለሁ ብያለሁ። የተለያዩ የግል ክሊኒኮች ምናምን ገብቼ ነበር። ይመለከተኛል። ለየት የሚያደርገው የዲንም እንትን አለው፣ ሃይማኖታዊ ሳፖርትም አለው፣ በዚህም ሜዲካል ሳፖርትም አለው እና በጣም ጥሩ ነው። እዚህ ቁርአኖች ይቀራሉ ዴይሊ ቤዝ፣ ከሰኞ እስከ አርብ እስከ ሐሙስ። ካውንስሊንግ አለ፣ ግሩፕ ካውንስሊንግ፣ ኢንዲቪጁዋል ካውንስሊንግ አለ። ሳይካትሪስቶች ይጎበኙናል ሬጉላርሊ እየመጡ፣ ዶክተሩ ሬጉላርሊ እየመጣ ፕራይቬሲያችንን እናገራለን፣ ካውንስል ያደርገናል። በጣም የኔ ኢማም ኮሚትመንት ራሷ እየመጣች ቪዚት ታደርገናለች፣ ካውንስል ታደርገናለች። እሷም የህይወት ኤክስፒሪያንሷን እየነገረች እና በጣም ጥሩ ነው። እንደሱ አይነት ቢስፋፋ እንዲህ ሪሃብሊቴሽን ሴንተር ከሃይማኖት ጋር የተያያዘ ጎን ለጎን የሚል ሌሎቹ ዝም ብሎ ሴኩላር ነገር ነው፣ ሃይማኖት ውጭ የሆኑ ህክምናዎችን ነው የሚሰጡት። ይሄ ግን ከሃይማኖትም ጋር ስላለው በደንብ ይቀይረናል ብዬ አስባለሁ እና እንደይመለከተኛል ህይወቴን ጥሩ መስመር አስይዞኛል ብዬ አስባለሁ። እንግዲህ እንሻላ በጣም ደስ ይለው ተመልካቾች የሚረዱናል ብለን አስባለሁ። በጣም አሪፍ ነው። እንግዲህ ቦታው ግን ጥበት ያላት ይመስለኛል እና ሰፋ ያለ ነገር ቢኖራት ብዙ ሰዎች ማስተናገድ ትችላለች ማለት ነው። በሚገባ ያው ድጋፍ የሚያስፈልገው ተቋም እንደሆነ ጥርጥር የለውም። ይመለከተኛል ለበርካቶች መድህን እየሆነ ነው። ባለፈው የምርኩዝ መድረካችን ላይ እንደዚሁ ቀርበው በጣም በርካታ ሰዎች ከዛ ህይወት እንደተመለሱ ማስተዋል ችለናል። እንግዲህ የዘንድሮ ረመዳን እናንተንም ወደ ቀደመው ወደ ተሻለው ህይወታችሁ የምትመለሱበት እና አንተም የተመኘውን የምታገኝበት ዳርህንም ቤተሰብህንም አግኝተህ ከሱስ የጸዳ መልካም ህይወት እንድትኖር ደግሞ ምኞታችን ነው። የኛም ዱአ ኢንሻአላህ። እሺ፣ ከተስተካከለ በኋላ አንድ ቀን ደግሞ መተህ እንደምትነግረን ተስፋ አደርጋለሁ። ባለቤት ልጅህን ይዘህ መተህ ችግር የለም ኢንሻአላህ። አላህ ይበርታን። ተመልካቾቻችን እንግዲህ መልእክቱ እንደደረሰ ተስፋ እናደርጋለን። አንዳንድ ሰዎች እንግዲህ ከእንደዚህ አይነት ትግል ውስጥ ይገባሉ። ከነፍስያ ጋር ትግል፣ ከስሜት ጋር ከሸሃዋ ጋር ትግል አለ። ይሄን ከስሜት ጋር ከሸሃዋ ጋር ከነፍስያ ጋር ያለ ትግልን ደግሞ አሸንፈው ይኸው እንደዚህ አይነት መድረክ ላይ ምስክርነት ለመስጠት የሚመጡ ሰዎች አሉ። ከነዚህ ከአሸናፊዎቹ እንድንሆን ረመዳን ትልቅ ፉርሳ ትልቅ እድል ነውና ይሄን አጋጣሚ እንድንጠቀመው አደራ ለማለት እንወዳለን። ከዚህ በፊት የተደጋጋሚ የሱስ ተጠቂዎች ከነበረን ረመዳን ጥሩ አጋጣሚ ነው ከደማችን ለማስወጣት ወሩን ሙሉ ንጹህ ሊያደርገን ተዘጋጅቶ የመጣ ትልቅ ፉርሳ እድል ነውና ይሄንን አጋጣሚ እንዳናሳልፈው አደራ ለማለት እንወዳለን። እንግዳችንን እጅግ አድርጌ አመሰግናለሁ። አላህ አክብረልን፣ ጥሪያችንን አክብረ ስለመጣ ይመለከተኛል በጎ አድራጎት ተቋምም እንደነዚህ ያሉ ወንድም እህቶችን እየተንከባከቡ ስለሆነ እጅግ አድርገን እናመሰግናለን። ማገዝ መደገፍ የምትፈልጉ እንግዲህ ጎራ ብላችሁ ይህን ማዕከል እንድትጎበኙና ተቋሙን እንድታበረቱ አደራ ለማለት እንወዳለን። እንግዲህ እንግዳችንን በክብር ንሸኝ። በእኛ በኩል ጨርሰናል። በአንተ በኩል የምታስተላልፈው መልእክት ካለ? ማስተላልፈው መልእክት ያው አሁን መጪው ወር የረመዳን ነው እና ሁላችንም በኢባዳ እንድጠነክር ነው ማስተላልፈው። አላህ ይክረም። መልእክቱ ደርሷል። ተመልካቾቻችን እንግዲህ መልእክቱን አድምጣችኋል። በቅንነት ተቀብለን ህይወታችን እንድንቀይርበት አደራ ለማለት እንወዳለን። የአብሮነት ፕሮግራማችን ይቀጥላል። አብራችሁን ቆዩ። አብሮነት